ዛሬ ምሽት በሻምፒዮንስ ሊጉ ባየር ሙኒክ እና ሪያል ማድሪድ የሚያደርጉት ጨዋታ ይጠበቃል። ይህን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሐሳብ መስጫ ሳጥን ውስጥ አኑሩልኝ። ሰላም ውድና የተከበራችሁ አድማጮች እንዴት ናችሁ? ለታዩን አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ፣ እንዲሁም ላይክ እና ሼር ማድረጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። የተወሩ የሚገኙትን መረጃዎች በማቅረብ የሚጀምርላችሁ ይሆናል። ከማንቸስተር ዩናይትድ ጋር በተያዘ እየተወሩ ያሉትን መረጃዎች በማየት እንጀምራለን። ዩናይትዶች በቀጣዩ ክረምት በተለየ መልኩ ወደ ገበያ እንደሚወጡ ይጠበቃል። በርካታ ተጫዋቾችን ለቀው አዳዲስ ፊቶችንም ወደ ክለቡ ሊያመጡ እንደሚችሉ የተገለጸው። ከማርከስ ራሽፎርድ ጋር በተያያዘ አሁን አዲስ መረጃ ወጥቷል። ዩናይትዶች ተጫዋቹን ለመሸጥ እያሰቡ እንደሚገኙ ነው የተገለጸው። ነገር ግን በሁለት ምክንያቶች እንደሆነ ነው የተገለጸው። መጀመሪያ ላይ ታዲያ ተጫዋቹ ክለቡን መልቀቅ የሚፈልግ ከሆነ እንደሆነ የተገለጸው። ማርከስ ራሽፎርድ ማንቸስተር ዩናይትድን የመልቀቅ ፍላጎት ካለው የዩናይትድ ባለስልጣናትም ተጫዋቹን ለመሸጥ መዘጋጀታቸውን የተገለጸው። በተጨማሪም ደግሞ ለተጫዋቹ የሚቀርበው የዝውውር ሂሳብ ጥሩ ገንዘብ የሚሆን ከሆነም ዩናይትዶች ተጫዋቹን በመሸጥ በሌሎች ተጫዋቾች ራሳቸውን ለማጠናከር ማቀዳቸውን የተገለጸው። ማርከስ ራሽፎርድ ባለፈው የውድድር ዓመት ምርጥ የሚባል እንቅስቃሴ ካደረገ በኋላ በማንቸስተር ዩናይትድ አዲስ ኮንትራት ተሰጥቶታል። በአዲሱ ኮንትራት መሰረት ታዲያ ሳምንታዊ 325,000 ፓውንድ ነው እየተከፈለው ክለቡን በማገልገል ላይ የሚገኘው። ነገር ግን እንደ ባለፈው ዓመት ተጫዋቹ ማንቸስተር ዩናይትድን በጥሩ ሁኔታ በማገዝ ላይ አይገኝም። ለዩናይትድን በርካታ ጎሎችን አላስቆጠረም። በአጠቃላይ ዘንድሮ በሁሉም ውድድሮች ለማንቸስተር ዩናይትድ ማስቆጠር የቻለው 8 ጎል ብቻ ነው። ከዛ በተረፈ 5 ጊዜ አሲስት አድርጓል። ተጫዋቹ ታዲያ ከጎል ጋር ብቻ ሳይሆን ከብቃቱ ጋር በተያያዘም በማንቸስተር ዩናይትድ ደጋፊዎች እየተተቸ የሚገኝ ተጫዋች ነው። ባለፈው በኮቨንትሪ ጨዋታ ላይም ተጫዋቹ ላይ ሲጮውበት ነበረ ደጋፊዎቹና የዩናይትድ ደጋፊዎች ምን ያህል በማርከስ ራሽፎርድ ብቃት እንደተበሳጩ የሚያሳይ እንደሆነ የተገለጸው። ቢሆንም ግን ማንቸስተር ዩናይትዶች ተጫዋቹን ይዘው መቀጠል ይፈልጋሉ። ወደፊት በሚገነባው ቡድን ውስጥም የራሱ የሆነን ሚና እንዲኖረው ይፈልጋሉ። ነገር ግን ሁለት ነገሮች የሚፈጠሩ ከሆነ ተጫዋቹንም ለመሸጥ መዘጋጀታቸውን የተገለጸው። እንደነገርኳችሁ ተጫዋቹ ክለቡን መልቀቅ የሚፈልግ ከሆነና ትክክለኛ የሆነ የዝውውር ሂሳብ የሚቀርብላቸው ከሆነ ማርከስ ራሽፎርድን እንደሚሸጡት ነው የተገለጸው። ማርከስ ራሽፎርድ አሁን ላይ 325,000 ፓውንድ እየተከፈለው ይገኛል። ይህንን ደሞዝ ሊከፍለው የሚችል ሌላ ክለብ ማግኘት ከባድ ነው የሚሆነው። ፒኤስጂዎችም ተጫዋቹን ለማስፈረም የነበራቸውን ሀሳብ ቀይረዋልና ማርከስ ራሽፎርድ በማንቸስተር ዩናይትድ መቆየቱ የማይቀር እንደሆነ ነው የተገለጸው። ዩናይትዶች አሮን ዋን ቢሳካን ለመሸጥ መዘጋጀታቸው ተገልጿል። የአሮን ዋን ቢሳካ ኮንትራት እየተጠናቀቀ ይገኛል። የተጫዋቹ ኮንትራት በ2025 ነው የሚጠናቀቀው፣ ምክንያቱም በአንድ ዓመት ኮንትራቱ ስለተራዘመለት ማለት ነው። ከአሁን በኋላ ታዲያ ዩናይትዶች የተጫዋቹን ኮንትራት ማራዘም አይፈልጉም እና በቀጣዩ ክረምት በነፃ ከማጣት ይልቅ አሁን ተጫዋቹን ለመሸጥ ማቀዳቸው ነው እየተገለጸ የሚገኘው። ተጫዋቹን በ50 ሚሊዮን ፓውንድ ነበር ከክሪስታል ፓላስ በ2019 ያስፈረሙት። ከዛ በኋላ ታዲያ ተጫዋቹ ጥሩ የሚባል ጊዜን ከክለቡ ጋር ቢያሳልፍም እንደሚፈለገው ግን በከፍተኛ ደረጃ ክለቡን በማገልገል ላይ አይገኝም። በዚህም መሰረት አሁን ተጫዋቹን ለመሸጥ ተዘጋጅተዋል ሲል ነው ማንቸስተር ኢቪኒንግ ኒውስ የዘገበው። ዩናይትዶች ለተጫዋቹ የከፈሉትን 50 ሚሊዮን ፓውንድ መልሶ የማያገኙ ቢሆንም እስከ 20 ሚሊዮን ፓውንድ ከተጫዋቹ ሽያጭ ለማግኘት ማቀዳቸው የተገለጸው። በአሁኑ ሰዓት በማንቸስተር ዩናይትድ ውስጥ ሁለት የቀኝ ተመላላሽ ተጫዋቾች አሉ፣ ዲዮጎ ዳሎ እና አሮን ዋን ቢሳካ። ዲዮጎ ዳሎ በቅርቡ በጉዳት ምክንያት በርካታ የማንቸስተር ዩናይትድ ተጫዋቾች በመጎዳታቸው ምክንያት በግራ ተመላላሽ በኩል እንዲጫወት እየተደረገ ይገኛል። ስለዚህ በቀጣይ ዓመት አሮን ዋን ቢሳካ በርካታ ተጫዋቾች ወደ ሜዳ ሲመለሱ የመሰለፍ እድሉ እንደሚቀንስ ነው የተገለጸው። በተጨማሪም ማንቸስተር ዩናይትዶች ጀረሚ ፍሪምፖንግን እየተከታተሉት ይገኛሉና ለአሮን ዋን ቢሳካ በቀጣይ ዓመት በማንቸስተር ዩናይትድ ቦታ ላይኖረው ስለሚችል በክረምቱ ለመሸጥ መዘጋጀታቸው ነው የተገለጸው። የማንቸስተር ዩናይትዱ ተከላካይ ራፋኤል ቫራን ወደ ላሊጋው የመመለስ ፍላጎት እንዳለው ተገልጿል። ተጫዋቹ በሪያል ማድሪድ ምርጥ የሚባሉ 10 ዓመታትን አሳልፏል። 4 የሻምፒዮንስ ሊግ ዋንጫዎችን እንዲሁም 3 የላሊጋ ዋንጫን ከሪያል ማድሪድ ጋር ማሸነፍ ችሏል። ተጫዋቹ ታዲያ በክረምቱ በማንቸስተር ዩናይትድ ይለቀቃል ተብሎ ከሚጠበቁ ተጫዋቾች ውስጥ ይገኛል። ነገር ግን የተጫዋቹ ስም በብዛት ከሳውዲ ፕሮ ሊግ ክለቦች ጋር ነው እየተነሳ የሚገኘው። ነገር ግን ተጫዋቹ ወደ ላሊጋው ተመልሶ በላሊጋ የተወሰኑ ዓመታትን ማሳለፍ እንደሚፈልግ ነው የተገለጸው። አትሌቲኮ ማድሪድ፣ ሪያል ቤቲስ፣ ሪያል ሶሲዳድ እና ሲቪያ ስማቸው ከተጫዋቹ ጋር በመነሳት ላይ የሚገኙ ክለቦች ናቸው። ራፋኤል ቫራን ዘንድሮ በጉዳት ምክንያት በርካታ ጨዋታዎች አመልጠውታል። ቢሆንም ግን ተጫዋቹ በቀጣይ ዓመት ወደ ስፔን መመለስ እንደሚፈልግ ነው የተገለጸው።
የማንቸስተር ዩናይትዱ አማካይ ሶፊያን አምራባት ወደ ክለቡ ፊዮረንቲና ከተመለሰ በኋላም በፊዮረንቲና እንደማይቆይ ተገልጿል። ሶፊያን አምራባት ባለፈው አመት በዓለም ዋንጫ ላይ ያሳየውን ብቃት ተከትሎ ነበር ለማንቸስተር ዩናይትድ በውሰት የፈረመው። ዩናይትዶች ታዲያ የተጫዋቹን ኮንትራት ማራዘም ይፈልጉ ነበር፣ በቋሚነትም በክለባቸው ውስጥ ማቆየት ይፈልጉ ነበር። ነገር ግን በዓለም ዋንጫው ላይ የተመለከተነውን ሶፊያን አምራባትን መልሰን በማንቸስተር ዩናይትድ ማየት አልቻልንምና ዩናይትዶች ተጫዋቹን በክረምቱ እንደሚለቁት ነው የተገለጸው። በዚህ መስረት ተጫዋቹ ወደ ፊዮረንቲና ይመለሳል ተብሎ ይጠበቃል። ከዛ በኋላም ግን ወደ ሌላ ክለብ እንደሚያመራ ነው የተገለጸው። ተጫዋቹ በፊዮረንቲና ቦታ እንደማይኖር ነው የተገለጸው። በዚህ መስረት ክለቦች ተጫዋቹን ለማስፈረም እንቅስቃሴ ለማድረግ መዘጋጀታቸውን ነው ጣሊያናዊው ጋዜጠኛ ማቴዎ ሞሬቶ የዘገበው። እንዳጠቃላይ ሶፊያን አምራባት ወደ ማንቸስተር ዩናይትድ ከተዘዋወረ በኋላ በሁሉም ውድድሮች በ25 ጨዋታዎች ላይ ተሰልፎ መጫወት ችሏል። ተጫዋቹ ታዲያ በክረምቱ ወደ ፊዮረንቲና እንደሚመለስ ነው የተገለጸው። ከዛ በኋላም ግን ሌላ ክለብ እንደሚፈልግ ነው የተገለጸው። የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግ ቀኑን የሚጠባበቅ ግለሰብ ነው ሲል የቀድሞ የቶተናም ሆትስፐር ግብ ጠባቂ የሆነው ፖል ሮቢንሰን ገልጿል። ፖል ሮቢንሰን ከፉትቦል ኢንሳይደር ጋር ባደረገው ቃለ መጠይቅ አሰልጣኝ ኤሪክ ቴን ሃግ በማንቸስተር ዩናይትድ ሊያቆየው የሚችለውን ምንም ያሳየን ነገር የለም፣ አዳዲሶቹ የማንቸስተር ዩናይትድ ባለስልጣናትም በአሰልጣኝ ኤሪክ ቴን ሃግ ምንም ደስተኞች አይደሉም እና አሰልጣኙ በክረምቱ መሰናበቱ የማይቀር ነው ሲል ነው የገለጸው። አሰልጣኝ ኤሪክ ቴን ሃግ ታዲያ በአዳዲሶቹ ባለስልጣናት እንዲፈልጉት የሚያደርግ ብቃት ምንም አላሳየም፣ ስለዚህ ቀኑን እየተጠባበቀ የሚገኝ ነው ሲል ነው የገለጸው። 100% እርግጠኛ ነኝ ኤሪክ ቴን ሃግ በክረምቱም ይሰናበታል ሲል ገልጾታል። እንዳጠቃላይ የኢኒዮሱ ባለቤት ሰር ጂም ራትክሊፍ አሰልጣኝ ኤሪክ ቴን ሃግን በክረምቱ ሊያሰናበቱት ይችላል የሚሉ መረጃዎች ተበራክተዋል። አሰልጣኙ ታዲያ ወደ ቀድሞ ክለቡ አያክስ አምስተርዳም ሊመለስ እንደሚችል ነው የተገለጸው። ከሊቨርፑል ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። ሊቨርፑሎች የክሪስታል ፓላሱን ተከላካይ ማርክ ጌይ ለማስፈረም ፍላጎት ማሳየታቸው ተገልጿል። እንደ ፉትቦል ኢንሳይደር ዘገባ ከሆነ የ23 ዓመቱን እንግሊዛዊ ለማስፈረም ከሶስት ክለቦች ጋር በክረምቱ ለመፎካከር ተዘጋጅተዋል ሲል ነው የገለጸው። አዲሱ የክለቡ አሰልጣኝ አርነ ስሎትም አዲስ ተከላካይ በክረምቱ ያገኛል ሲል ፉትቦል ኢንሳይደር ዘግቧል። የ23 ዓመቱ እንግሊዛዊው ማርክ ጌይ ወደ ክሪስታል ፓላስ ከተዘዋወረ በኋላ ምርጥ የሚባል ጊዜን ከክሪስታል ፓላስ ጋር በማሳለፍ ላይ ይገኛል። በዚህም መሰረት በክረምቱ ክለቡን ሊለቅ እንደሚችልም ነው የተገለጸ የሚገኘው። ተጫዋቹ ታዲያ ለክሪስታል ፓላስ ባሳየው ብቃት ምክንያት ለእንግሊዝ ብሔራዊ ቡድንም ተመርጦ የተጫወተበት አጋጣሚ አለ። ዘንድሮ በ22 የፕሪሚየር ሊግ ጨዋታዎች ላይ ተሰልፎ መጫወት ችሏል። አሁን ላይ ተጫዋቹ ታዲያ 50 ሚሊዮን ዩሮ ገደማ እየተገመተ የሚገኝ ተጫዋች ነው። አርሰናልና ማንቸስተር ዩናይትድም ተጫዋቹን በቅርበት እየተከታተሉ ይገኛሉ። ይህ ተጫዋች ታዲያ በክረምት በሚደረገው የአውሮፓ ዋንጫ ላይ የእንግሊዝ ብሔራዊ ቡድንን ወክሎ ሊሰለፉ ከሚችሉ ተጫዋቾች ውስጥ አንዱ እንደሆነ ነው የተገለጸው። ሊቨርፑሎች ታዲያ ጆል ማይቲፕን መተካት ይፈልጋሉና ማርክ ጌይን በክረምቱ ለማስፈረም ሙከራ እንደሚያደርጉ ነው የሚጠበቀው። ነገር ግን ከማንቸስተር ዩናይትድና ከአርሰናል ፉክክር እንደሚጠብቃቸው ተገልጿል። የሊቨርፑሉ ግብ ጠባቂ ካዮሚን ኬሌሄር በክረምቱ ክለቡን ሊለቅ እንደሚችል ተገልጿል። ፉትቦል ኢንሳይደር ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ በሊቨርፑል የመቆየቱ ነገር ከአሁን በኋላ የማይታሰብ ነው ሲል ነው የገለጸው። ካዮሚን ኬሌሄር አሊሰን በተጎዳበት ጊዜ ሊቨርፑልን በጥሩ ሁኔታ ማገልገል ችሏል። ነገር ግን አሁን አሊሰን ወደ ክለቡ ስለተመለሰ ቦታውን ተነጥቋል። ከአሁን በኋላም ታዲያ ባለው ሁኔታ አሊሰን እስካለ ድረስ ካዮሚን ኬሌሄር ለሊቨርፑል ተሰልፎ መጫወቱ የማይታሰብ ነገር ነውና ተጫዋቹም የይልቀቁኝ ደብዳቤ ሊያስገባ ይችላል ሲል ነው ፉትቦል ኢንሳይደር የዘገበው። ካዮሚን ኬሌሄር ዘንድሮ በሁሉም ውድድሮች ለሊቨርፑል በ26 ጨዋታዎች ላይ ተሰልፎ መጫወት ችሏል። 32 ጎሎችን አስተናግዷል። 5 ጊዜ ደግሞ ጎል ሳይቆጠርበት መውጣት ችሏል። ተጫዋቹ ከሊቨርፑል ጋር ያለው ኮንትራት በ2026 ነው የሚጠናቀቀው። ነገር ግን በቋሚነት ለመሰለፍ በማሰብ ክለቡን ሊለቅ እንደሚችል ነው የተገለጸው። አሁን ላይ ካዮሚን ኬሌሄር 20 ሚሊዮን ዩሮ ገደማ የተገመተ ተጫዋች ነው። ሊቨርፑል እና ፌኖርድ ከአርነ ስሎት ጋር በተያዘ ዶክመንት መቀያየራቸው ተገልጿል። ስለዚህ አርነ ስሎት ቀጣዩ የሊቨርፑል አሰልጣኝ መሆናቸው የማይቀር ነገር ነው። ክረምት ላይ ክለቡን ይረከባሉ ተብሎ ይጠበቃል። የቀድሞ የፌኖርድ ተጫዋች የሆነው ካይ ራምስቴይን ከቀጣዩ የሊቨርፑል አሰልጣኝ አርነ ስሎት ጋር በተያዘ አንድ የተናገረው ነገር አለ። እሱን የማቀርብላችሁ ይሆናል። ካይ ራምስቴይን ታዲያ አሰልጣኝ አርነ ስሎትን አንድ ነገር መክሯቸዋል እና በአሁኑ ሰዓት ለባርሴሎና እየተጫወተ የሚገኘውን ፍራንኪ ዲዮንግ
ግን አስፈርመህ ከራስህ ጋር ይዘህ ወደ ሊቨርፑል ሂድ ሲል ነው ለአርነ ስሎት ምክሩን የለገሰው። ፍራንኪ ዲዮንግ ለሊቨርፑል የሚፈርም ከሆነ ምርጥ ተጫዋች እንደሚሆን እርግጠኛ ነኝ። በእርግጠኝነት ተጫዋቹ ቡድኑን በአዲስ መልኩ ሊቀይርና ሊገነባ የሚችል ተጫዋች ነው። ፍራንኪ ዋንጫዎችን ማሸነፍ የሚፈልግ ተጫዋች ነውና ይህንን ነገር ከአሁን በኋላ በባርሴሎና ውስጥ ስለማግኘቱ እጠራጠራለሁ። ምክንያቱም ሪያል ማድሪዶች ኪሊያን ኤምባፔን ለማስፈረም ተቃርበዋል። ኪሊያን ኤምባፔ ወደ ሪያል ማድሪድ የሚያመራ ከሆነ ደግሞ ቀጣዩን 5 ዓመታት ያለ ተቀናቃኝ ይቆጣጠሩታል። በተለይ ባርሴሎናዎች ከገንዘብ ጋር በተያያዘ ዝውውሮችን ማድረግ ስለሚከብዳቸው ሪያል ማድሪድን መፎካከር ይከብዳቸዋልና በቀጣይ ዓመታትም ቢያንስ ለ5 ዓመት ዋንጫ ያሸንፋሉ ብዬ አልገምትም። ስለዚህ ፍራንኪ ዲዮንግ ዋንጫ ማሸነፍ የሚፈልግ ከሆነ ከአሰልጣኝ አርነ ስሎት ጋር ወደ ሊቨርፑል ማምራት ይኖርበታል። አሰልጣኝ አርነ ስሎትም ፍራንኪ ዲዮንግን ከራሱ ጋር ይዞት ወደ ሊቨርፑል መሄድ ይኖርበታል ሲል ነው የቀድሞ የፌኖርድ ተጫዋች የሆነው ካጅ ራምስቴይን የተናገረው። ከቼልሲ ጋር በተያዘ እየተወሩ ያሉትን መረጃዎች እንመለከታለን። በአሁኑ ሰዓት ለሮማ እየተጫወተ የሚገኘውና የቼልሲ ንብረት የሆነው ሮሜሉ ሉካኩ በክረምት የሚመጣለትን እድል ለመቀበል መዘጋጀቱ ተገልጿል። በ97.5 ሚሊዮን ፓውንድ ከኢንተር ሚላን ወደ ቼልሲ በ2021 የተዘዋወረው ሮሜሉ ሉካኩ ወደ ቼልሲ ከተዘዋወረ በኋላ ታዲያ እንደሚፈለገው እንቅስቃሴ ማድረግ አልቻለም። ከዛ በኋላ በተከታታይ ዓመታት በውሰት ክለቡን ለቆ ወጥቷል። ባለፈው የውድድር ዓመት ከኢንተር ሚላን ጋር ያሳለፈ ሲሆን ዘንድሮ ደግሞ ከሮማ ጋር በማሳለፍ ላይ ይገኛል። ለሮማም ዘንድሮ በሁሉም ውድድሮች 42 ጨዋታዎችን አድርጎ 19 ጎሎችን ማስቆጠር ችሏል። ሮሜሉ ሉካኩ ታዲያ በክረምቱ አዳዲስ አማራጮችን እንደሚመለከት ነው እየተገለጸ የሚገኘው። አሁን ላይ ባለው ሁኔታ ግን ከተጫዋቹ ጋር በተያዘ ከዝውውር ጋር በተያዘ ምንም እየተወራ ያለ ነገር የለም። ምክንያቱም ቼልሲዎች ከፍተኛ የሆነ የዝውውር ሂሳብ ሊጠይቁ ይችላሉ የሚለው የበርካታ ክለቦች ስጋት ነው። ሮማዎች ተጫዋቹን በቋሚነት ማስፈረም ይፈልጋሉ። ነገር ግን ሊጠየቅ የሚችለውን ደሞዝና የተጫዋቹን የዝውውር ሂሳብ መክፈል እንደሚከብዳቸው የተገለጸው። ስለዚህ በክረምቱ በተጫዋቹ ጉዳይ ላይ ከቼልሲ ጋርም ከተጫዋቹ ጋርም እንደሚነጋገሩ የተገለጸው። አሁን ላይ ባለው ሁኔታ ሮሜሉ ሉካኩ ሊጠይቅ ይችላል የተባለውን ደሞዝ ሊከፍሉት የሚችሉት የሳውዲ ፕሮሊ ክለቦች እንደሆኑ ነው እየተገለጸ የሚገኘው። በዚህም መሰረት የሳውዲ ፕሮሊ ክለቦችም ተጫዋቹን ለማስፈረም በክረምቱ ሙከራ ሊያደርጉ እንደሚችሉ ተዘግቧል። ቼልሲዎች ሌላ ተጫዋች ከማንቸስተር ሲቲ ለማስፈረም አቅደዋል ሲል ቴሌግራፍ ዘግቧል። እንደ ቴሌግራፍ ዘገባ ከሆነ ቼልሲዎች የማንቸስተር ሲቲውን ጃክ ግሪሊሽ ሁኔታን በቅርበት እየተከታተሉ ይገኛሉ ሲል ገልጿል። ጃክ ግሪሊሽ ወደ ማንቸስተር ሲቲ ከተዘዋወረ በኋላ ጥሩ የሚባል እንቅስቃሴ ማድረግ ተስኖታል። በተለይ ዘንድሮ እንደሚፈለገውና አስቶን ቪላ ውስጥ የነበረውን አይነት ተጫዋች መሆን ከብዶታል። በዚህም ምክንያት ማንቸስተር ሲቲዎችም ባለፈው ክረምት ጀሬሚ ዶኩን ካስፈረሙት በኋላ በቦታው ላይ ጀሬሚ ዶኩን እየተጠቀሙት ይገኛሉ። ግን ጃክ ግሪሊሽ ዘንድሮ በርካታ ጨዋታዎችን እየተቀየረ በመግባት ማንቸስተር ሲቲን ማገልገል ችሏል። በሁሉም ውድድሮች ታዲያ ዘንድሮ ለማንቸስተር ሲቲ 35 ጨዋታዎችን ነው ማድረግ የቻለው። ነገር ግን 3 ጎል ብቻ ነው ያስቆጠረው፣ እንዲሁም 3 ጊዜ ብቻ ነው አሲስት ማድረግ የቻለው። የተጫዋቹ ብቃት ታዲያ እንደ ከዚህን በፊቱ እያስደሰታቸው አይገኝም። በዚህም መሰረት ማንቸስተር ሲቲዎችም ትክክለኛ የሆነ የዝውውር ሂሳብ የሚቀርብላቸው ከሆነ ለመሸጥ መዘጋጀታቸው ተገልጿል። ቼልሲዎች ባለፈው ክረምት ኮል ፓልመርን ከማንቸስተር ሲቲ በማስፈረም ምርጥ የሚባል አገልግሎት ሎትን ከተጫዋቹ ማግኘት ችለዋል። አሁንም ታዲያ ሌላኛውን የማንቸስተር ሲቲ ተጫዋች ጃክ ግሪሊሽን በክረምቱ ለማስፈረም ማቀዳቸው ነው የተገለጸው። ነገር ግን ምን አይነት እንቅስቃሴ ያደርጋሉ የሚለው በክረምት የሚታይ ይሆናል። ቼልሲዎች በአሁኑ ሰዓት ለአርቢ ላይፕዚግ በውሰት እየተጫወተ የሚገኘውን የፒኤስጂ ንብረት የሆነውን ዣቪ ሳይመንስ ሁኔታን በቅርበት እየተከታተሉ እንደሚገኙ ተገልጿል። የ21 ዓመቱ አማካይ ዣቪ ሳይመንስ ከዚህም በፊት ስሙ ከአርሰናል ጋር ሲነሳ ነበር። ከዛ በኋላ ታዲያ ተጫዋቹ ወደ ፒኤስጂ በቋሚነት ተዘዋውሯል። ወደ ፒኤስጂ ከተዘዋወረ በኋላም በውሰት ክለቡን ለቆ ዘንድሮ ለአርቢ ላይፕዚግ እየተጫወተ ይገኛል። ተጫዋቹ ታዲያ ዘንድሮ 41 ጨዋታዎችን አድርጎ 9 ጎሎችን አስቆጥሮ 15 ጊዜ አሲስት ማድረግ ችሏል። በሁሉም ውድድሮች ማለት ነው። ከፒኤስጂ ጋር እስከ 2027 የሚያቆይ ኮንትራት አለው። ፒኤስጂዎችም ቢሆኑ ተጫዋቹን በቋሚነት ወደ ክለባቸው መመለስ እንደሚፈልጉ ነው የተገለጸው። ቢሆንም ግን ቼልሲዎች ተጫዋቹን ለማስፈረም ሙከራ ለማድረግ መዘጋጀታቸው ተገልጿል። ተጫዋቹ አሁን ላይ 80 ሚሊዮን ዩሮ በትራንስፈር ማርኬት የተገመተ ተጫዋች ነው። ስሙ ከማንቸስተር ዩናይትድ ጋር እየተያዘ የሚገኘው የቦሎኛው አሰልጣኝ ቲያጎ ሞታ እስካሁን ባለው ሁኔታ የወደፊት ቆይታውን እንዳልወሰነ ተገልጿል። ጋዜጠኛ ሩዲ ጋሌቲ ይዞት የወጣው መረጃ እንደሚያመላክተው ከሆነ ጣሊያናዊው ጋዜጠኛ እስካሁን ምንም አይነት ውሳኔ ላይ አልደረሰም ሲል ነው የገለጸው። ቲያጎ ሞታ ዘንድሮ ቦሎኛን በጥሩ ሁኔታ ይዞ እየተጓዘ ይገኛል። ቦሎኛዎችም በቀጣይ ዓመት በሚደረገው የአውሮፓ ሻምፒዮንስ ሊግ ውድድር ላይ እንዲሳተፉ ሊያደርጋቸው የሚችለውን ውጤት ለማስመዝገብ ተቃርበዋል። በዚህም መሰረት
የአሰልጣኝ ቲያጎ ሞታ ስም ከተለያዩ ክለቦች ጋር እየተነሳ ይገኛል። ነገር ግን እስካሁን አሰልጣኙ ምንም አይነት ውሳኔ ላይ እንዳልደረሰ ነው የተገለጸው። ማንቸስተር ዩናይትድ ታዲያ የቲያጎ ሞታን ሁኔታ በቅርበት እየተከታተሉ እንደሚገኙ ነው የተገለጸው። ባየር ሙኒኮች አሁንም ራልፍ ራግኒክን አሰልጣኛችን እናደርጋለን የሚል እቅድ እንዳላቸው የተገለጸው። ባየር ሙኒኮች ታዲያ በርካታ አሰልጣኞችን ከተመለከቱ በኋላ በመጨረሻም ራልፍ ራግኒክን ነው አሁን ወደ ክለባቸው ለማምጣት እየተነጋገሩ የሚገኙት። ነገር ግን እስካሁን ባለው ሁኔታ ስምምነት ላይ መድረስ እንዳልቻሉ ነው የተገለጸው። ነገር ግን ባየር ሙኒኮች አሰልጣኙን በእጃችን እናስገባለን የሚል እምነት እንዳላቸው ነው የተገለጸው። ባየር ሙኒኮች ሌሮይ ሳኔን አዲስ ኮንትራት ለማስፈረም እንቅስቃሴ መጀመራቸው ተገልጿል። የባየር ሙኒክ ስፖርቲንግ ዳይሬክተር የሆነው ማክስ ኤበርለም ሌሮይ ሳኔን ማነጋገሩ ነው እየተገለጸ የሚገኘው። በዚህም መሰረት ሌሮይ ሳኔ አዲስ ኮንትራት ተፈራርሞ በክለቡ ሊቆይ እንደሚችል ነው የተገለጸው። የሌሮይ ሳኔ ኮንትራት በ2025 ይጠናቀቃል እና ተጫዋቹ አዲስ ኮንትራት ከክለቡ ጋር የማይፈራረም ከሆነ እንደሚሸጥ ነው እየተገለጸ የሚገኘው። አሁን ላይ 70 ሚሊዮን ዩሮ ተገምቷል። ተጫዋቹ ዘንድሮ በሁሉም ውድድሮች 39 ጨዋታዎችን አድርጎ 9 ጎል አስቆጥሮ 13 ጊዜ አሲስት ማድረግ የቻለ ተጫዋች ነው። አሁን ተጫዋቹን አዲስ ኮንትራት ለማስፈረም ማቀዳቸው ነው የተገለጸው። ዌስትሃም ዩናይትዶች አሁንም ጁሊየን ሌፕቶጉን የክለባቸው አሰልጣኝ የማድረግ እቅዳቸውን እንዳልቀየሩ ተገልጿል። አሁንም ተስፋ እንዳልቆረጡና አሰልጣኙን እስከ መጨረሻው እንደሚጠባበቁ ነው የተገለጸው። አሰልጣኝ ጁሊየን ሌፕቶጉ የኤሲ ሚላን አሰልጣኝ ለመሆን በንግግር ላይ ይገኛሉ። የኤሲ ሚላን አሰልጣኝ ለመሆን መቃረባቸውም ነው እየተዘገበ የሚገኘው። ነገር ግን እስካሁን ባለው ሁኔታ ዝውውሩ አልተጠናቀቀምና ዌስትሃም ዩናይትዶች ይህንን ጉዳይ በተስፋ እየተጠባበቁ እንደሚገኙ ነው የተገለጸው። አሰልጣኝ ጁሊየን ሌፕቶጉ ወደ ኤሲ ሚላን የማያመራ ከሆነ ወደ ዌስትሃም ዩናይትድ ለማምጣት እንደሚሰሩ ነው የተገለጸው። የባርሴሎናው የፊት መስመር አጥቂ ሮበርት ሎዋንዶውስኪ ባርሴሎናን መልቀቅ እንደማይፈልግና ቢያንስ በትንሹ 2 ዓመታትን ከባርሴሎና ጋር መቆየት እንደሚፈልግ አስታውቋል። ተጫዋቹ በትናንትናው ዕለትም ለባርሴሎና ሃትሪክ በመስራት ባርሴሎናዎች ሙሉ 3 ነጥብ ይዞ እንዲወጡ አስችሏል። ተጫዋቹ ታዲያ ክለቡን መልቀቅ እንደማይፈልግ ነው ያስታወቀው። የሮበርት ሎዋንዶውስኪ ስም ከዝውውር ጋር እየተነሳ ይገኛል። በተለይ የሳውዲ ፕሮ ሊግ ክለቦች ተጫዋቹን ለማስፈረም ሙከራ ሊያደርጉ ይችላሉ የሚሉ መረጃዎች በመውጣት ላይ ይገኛሉ። ነገር ግን ተጫዋቹ ባርሴሎናን መልቀቅ እንደማይፈልግ ነው የተገለጸው። አድማጮች ከዝውውር ጋር በተያዘ ይህን ያልካልኳቸው፣ አሁን ደግሞ ትናንትና የተደረጉትን ጨዋታዎች እንመለከታለን። ትናንትና በስፔን ላሊጋ ባርሴሎና ከቫሌንሺያ ጋር ያደረጉት ጨዋታ አስገራሚ ክስተቶችን አስመልክቶን 4-2 በሆነ ውጤት ተጠናቋል። ባርሴሎናዎች ጨዋታውን በጥሩ ሁኔታ ጀምሮ ነበር። በ22ኛው ደቂቃ ላይ ፌርሚን ሎፔዝ ባስቆጠራት አስገራሚ ጎል 1-0 መምራት ጀምረው ነበር። ነገር ግን በግብ ጠባቂው ቴርስቴገን ስህተት ምክንያት ሂጎ ዱሮ በ27ኛው ደቂቃ ላይ ቫሌንሺያዎችን አቻ ማድረግ ችሏል። ከዛ በኋላ ሮናልድ አራውሆ የሰራውን ጥፋት ተከትሎ በ38ኛው ደቂቃ ላይ ሁለተኛውን ጎል አስቆጥረው በፍጹም ቅጣት ምት ማለት ነው ቫሌንሺያዎች 2-1 መምራት ጀምረው ነበር። ነገር ግን በመጀመሪያው አጋማሽ የጭማሪው ሰዓት ሌላኛው ግብ ጠባቂ የቫሌንሺያው ግብ ጠባቂ ጆርጂ ማማርዳሽቪሊ የሰራው ጥፋት ደግሞ ባርሴሎናዎችን ጠቅመዋል። ጆርጂ ማማርዳሽቪሊ ታዲያ በራሱ ጥፋት ምክንያት ከግብ ክልሉ ውጪ ኳስን በእጁ በመንካቱ በቀይ ካርድ ከሜዳ እንዲሰናበት ተደርጓል። ከእረፍት መልስ ታዲያ በ10 ተጫዋቾች ለመጫወት የተገደዱት ቫሌንሺያዎች የባርሴሎናን ድብደባ መቋቋም አቅቷቸው እጅ ሰጥተው 3 ጎሎችን አስተናግደው 4-2 በሆነ ውጤት ነው የተጠናቀቀው። ሮበርት ሎዋንዶውስኪ በ49ኛው በ82ኛው እንዲሁም በጭማሪው ሰዓት ባስቆጠራት የቅጣት ምት በ93ኛው ደቂቃ ላይ ማለት ነው 3 ጎሎችን አስቆጥሮ ሃትሪክ ሰርቷል። በዚህም ጨዋታው 4-2 በሆነ ውጤት ነው የተጠናቀቀው። ባርሴሎናዎች ታዲያ የተጫዋቾች ብልጫም ስለነበራቸው 80% የኳስ ቁጥጥር ነበራቸው። 20% ነው የቫሌንሺያ የኳስ ቁጥጥር። እንዳጠቃላይ ባርሴሎናዎች 27 ሙከራ ያደረጉ ሲሆን ከዛ ውስጥ 13ቱ ኢላማውን እየጠበቀ ነበር። በመጨረሻም ባርሴሎናዎች ሙሉ 3 ነጥብ ይዞ ወጥተዋል። አሁንም በ11 ነጥብ ከሪያል ማድሪድ ርቀው ይገኛሉ። በ73 ነጥብ ነው ሁለተኛ ደረጃ ላይ የሚገኙት። በላሊጋው ታዲያ 5 ጨዋታዎች ይቀራሉና ሪያል ማድሪዶች ዋንጫውን ለማሸነፍ ተቃርበዋል። ቀሪዎቹን ጨዋታዎች የሚያሸንፉ ከሆነ ዋንጫውን ያሸንፋሉ። አሁን ግን ባርሴሎና በቅርብ ርቀት በ11 ነጥብ ልዩነት ሁለተኛ ደረጃ ላይ ተቀምጦ ይገኛል። በጣሊያን ሴሪያ ትናንትና 1 ጨዋታ ተደርጎ ነበር። በጄኖዋና ካግሊያሪ መካከል የተደረገውን ጨዋታ ጄኖዋዎች 3-0 በሆነ ውጤት ማሸነፍ ችለዋል። ጄኖዋዎች ትናንትና ማሸነፋቸውን ተከትሎ በ42 ነጥብ አሁንም እዛው 12ኛ ደረጃ ላይ ይገኛሉ። ካግሊያሪዎችም በ32 ነጥብ 14ኛ ደረጃ ላይ ይገኛሉ።
ትላንትና በእንግሊዝ ሻምፒዮንሺፕ በተደረገ ጨዋታ ሌስተር ሲቲ ፕሪስተን ኖርዝ ኢንደን 3 ለባዶ በሆነ ውጤት በማሸነፍ የሻምፒዮንሺፑ ሻምፒዮን መሆኑን አረጋግጧል። ጄሚ ቫርዲ በመጀመሪያው አጋማሽ በ36ኛው ደቂቃ ላይ የመጀመሪያውን ጎል ያስቆጠረ ሲሆን ከረፍት መልስም በ52ኛው ደቂቃ ላይ ሁለተኛ ጎል አስቆጥሮ 2 ለባዶ መምራት ችሏል። በ67ኛው ደቂቃ ላይ ደግሞ ማካቲር 3ኛውን ጎል አስቆጥሮ ሌስተር ሲቲዎች 3 ለባዶ በሆነ ውጤት በማሸነፍ የሻምፒዮንሺፑ ሻምፒዮን መሆናቸውን አረጋግጧል። በዚህ መስረት አሁን በ 97 ነጥብ ሻምፒዮንሺፑን ማሸነፋቸውን ያረጋገጡት። ቀሪ አንድ ጨዋታ ብቻ ነው የሚቀረው። ስለዚህ ክለቦች ያደርሱባቸውም ሌስተር ሲቲዎች ታዲያ ወደ ፕሪሚየር ሊጉ መመለሳቸውን ማረጋገጣቸው ይታወቃል። አሁን በ97 ነጥብ ላይ ነው የሚገኙት። ቀሪውን ጨዋታ ወይም ደግሞ በቀጣይ ሳምንት የሚደረገውን ጨዋታ የሚያሸንፉ ከሆነ በ100 ነጥብ የሻምፒዮንሺፑን ውድድር የሚያጠናቅቁ ነው የሚሆነው። ሊድስ ዩናይትድ በ90 ነጥብ፣ ኤፕስዊች ታውን በተመሳሳይ በ90 ነጥብ እየተከተሉ ይገኛሉ። በቀጣይ ወደ ፕሪሚየር ሊጉ ለመመለስ ታዲያ ከሊድስ ዩናይትድ የሚጠበቀው ቀጣዩን ጨዋታ ማሸነፍ ነው። ከዛ በተረፈ ግን የኤፕስዊች ታውንን መሸነፍ ይጠባበቃል። ምክንያቱም ኤፕስዊች ታውኖች ቀሪ ጨዋታ ስላላቸው ማለት ነው። በዚህም የሻምፒዮንሺፕ ውድድሩ በቀጣይ ሳምንት ይጠናቀቃል ተብሎ ይጠበቃል። ዛሬ አንድ ተጠባቂ ጨዋታ ይደረጋል። በሻምፒዮንስ ሊጉ በባየር ሙኒክና በሪያል ማድሪድ መካከል የሚደረገው ጨዋታ ይጠበቃል። በርካቶች ታዲያ ባየር ሙኒኮች ዛሬ በሜዳቸው የሚያደርጉትን ጨዋታ ሊያሸንፉ ይችላሉ የሚል ግምት ነው በመስጠት ላይ የሚገኙት። እንዳጠቃላይ ግን በቅርቡ በሁለቱ ክለቦች መካከል ያለውን ሪከርድ ስንመለከት ሪያል ማድሪዶች የተሻለ እድል አላቸው። ሁለቱ ክለቦች ታዲያ በርካታውን ጊዜ በአውሮፓ ሻምፒዮንስ ሊግ እንዲሁም ከዛ አስቀድሞ በነበረው በአውሮፓ ዋንጫ ላይ በተደጋጋሚ የተገናኙ ክለቦች ናቸው። እንዳጠቃላይ 26 ጨዋታዎች ነው ሁለቱ ክለቦች ማድረግ የቻሉት። ከዛ ውስጥ ታዲያ 24ቱ በጥሎ ማለፍ የተደረገው ነው፣ አንዱ ብቻ ነው በምድብ ማጣሪያ የተደረገው ማለት ነው። እንዳጠቃላይ ግን ሪያል ማድሪዶች በቅርቡ በባየር ሙኒክ ላይ የበላይነት መያዝ ችለዋል። በርካታ ጨዋታዎችንም በተደጋጋሚ በማሸነፍ ወደ ፍጻሜና ከዛ በኋላም ወደ ቀጣዩ ዙር ማለፍ የቻሉበት አጋጣሚ ነው ያለው። ያለፉትን 3 ጨዋታዎችም በተከታታይ ማሸነፍ ችለዋል ከሜዳቸው ውጪ ማለት ነው። ባየር ሙኒኮች በ2013-14 የውድድር ዓመት 4-0 አሸንፈዋል። በ2016-17 የውድድር ዓመት 2-1 አሸንፈዋል። እንዲሁም በ2017-18 የውድድር ዓመትም በተመሳሳይ መልኩ 2-1 በሆነ ውጤት አሸንፈዋል። እና ሪያል ማድሪዶች በቅርቡ ባየር ሙኒክ ላይ ምርጥ የሚባል ሪከርድ ነው ያላቸው እና ይህንን ሪከርድ ማስቀጠል ይፈልጋሉ። ነገር ግን ባየር ሙኒኮች በሜዳቸው ከተሸነፉ ሰንበት በት ብለዋል። ባለፉት 24 ጨዋታዎች አንድ ጨዋታ ብቻ ነው የተሸነፉት። ከዛ በተረፈ ግን 23ቱን አልተሸነፉም። 20ውን አሸንፈው 3 ጊዜ አቻ ወጥተዋል። በአጠቃላይ ደግሞ በፓሪስ ሳን ዠርማን ከተሸነፉ በኋላ ያሉትን 15 ጨዋታዎች በተከታታይ አልተሸነፉም እና ይህንን በሜዳቸው ያላቸውን ምርጥ ሪከርድ ማስቀጠል ይፈልጋሉ። ዛሬ ባየር ሙኒክ ከሪያል ማድሪድ የሚያደርጉትን ጨዋታ ማን የሚያሸንፍ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ሳጥን ውስጥ አኑሩልኝ እያልኩ ለዛሬ ያዘጋጀውላችሁን አጫጭር መረጃዎች በዚሁ አጠናቅቄያለሁ። ደህና ቆዩኝ።